የአማራ ህዝብ ጥያቄዎች በአመፅና በግጭት ለማስመለስ የሚንቀሳቀሱ ኃይሎች ከድርጊታቸው ተቆጥበው ሰላማዊ ትግልን መከተል እንዳለባቸው በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ አሳሰቡ። የአማራ ህዝብም ባለፉት ጦርነቶች የደረሱበትን ሰብአዊ ቀውስ በመገንዘብ ከመከላከያ ሰራዊቱና የክልሉ የጸጥታ መዋቅር እያከናወኑት ያለው የህግ ማስከበር ተግባር መደገፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ስማቸው ሸቴ ተጨማሪ አለው። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ በክልሉ ወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ባለፉት ዓመታት በተካሄዱ ጦርነቶች የአማራ ህዝብ ከፍተኛ ሰብአዊና ቁሳዊ ጉዳት እንደደረሰበት ያነሱት ዶክተር ሰማ የደረሰውን ጉዳት ለማካካስ መጠነ ሰፊ ጥረት እየተደረገ ባለበት በዚህ ወቅት ህዝቡን ለሌላ ችግር የሚዳርጉ ግጭቶችና ውከቶች መፈጠራቸው አሳዛኝ ክስተት ነው ብለዋል። በክልሉ የተለያዩ አካባቢዎች የተፈጠሩ ግጭቶች የአማራን ህዝብ መሰረታዊ ጥያቄዎች ለማስመለስ እንቅፋት የሚሆኑና መከላከያ ሰራዊቱን ከህዝብ ለመነጠል ያለሙ ናቸው ብለዋል። ይሄ ሁከትና ብጥብጥ የክልላችን መሰረታዊ ጥቅሞች ላይ የተደቀነ የክልላችን የቆዩ ጥያቄዎች በአግባቡ እንዳይመለሱ፣ አንዳንዶች ጉዳዮችም ለሌላ ጥቃት እንዲጋለጡ በማድረግን ታሳቢ ያደረገ ሁከትና ብጥብጥ ነው የተስተዋለው። ከዚህ ላይ በወሳኝነት ያነጣጠረው ይሄ ጥቃት በክልሉ ህዝብ ጥቅም ላይ ብቻ ሳይሆን የክልሉን ህዝብ ለማስጠበቅ ደፋ ቀና ሲል የቆየው የአማራ ክልል በተወረረበት ወቅት ከአማራ ህዝብ ጎን ቁሞ ሲፋለም እና ክብሩና የአማራ ክልል ህዝብ ክብር ለማስጠበቅ እና ህግና ስርዓት ለማስከበር ከህዝቡ ጎን ቁሞ ሲፋለም የነበረውን ጀግናው መከላከያ ሰራዊታችን ላይ ጥላሸት በመቀባት መከላከያ ሰራዊታችን የህዝብ ልጅ የሆነውን የህዝብ አብራክ የሆነውን ለህዝብ እኛ ጋር የሞተውን እየሞተ ያለውን ሰራዊታችንን ባልተገባ ቀስቀሳና ፕሮፓጋንዳ ከህዝብ ለመነጠል ሲውተረተሩ ሰንብተዋል። መከላከያ ሰራዊቱና የክልሉ የጸጥታ መዋቅር ከህዝቡ ጋር በመቀናጀት ባደረጉት ህግ የማስከበር እርምጃ አሁን ላይ በግጭት የቆዩት የክልሉ ከተሞች ወደ መረጋጋት መመለሳቸውንም ዶክተር ሰማ ጥሩነህ ተናግረዋል። መከላከያ ሰራዊታችን ከክልላችን የጸጥታ ኃይሎች ጋር በመቀናጀት እና በአብዛኛው ህዝባችን በአመፅ በሁከት በብጥብጥ ተጎጂ መሆኑን በአግባቡ የተረዳው ህዝባችን ይሄ ነገር አዋጭ አለመሆኑን ከመከላከያ ሰራዊታችን ጋር ሆኖ ባደረገው ተጋድሎ አሁን በአብዛኛው የክልላችን አካባቢዎች አንጻራዊ ሰላም ተስተውሏል። በአንዳንድ ከተሞችም ግጭት ውስጥ የነበሩ ከተሞችም ወደ ተሟላ የስራ እንቅስቃሴ ገብተዋል። ይሄ የመጣው መከላከያ ሰራዊታችን በከፈለው መስዋዕትነት የክልሉ የጸጥታ ኃይሎች ፖሊስ፣ ሚሊሻ ባደረጉት ተጋድሎ እንዲሁም ሰላም ወዳዱ የክልላችን ህዝብ ከነዚህ ከጸጥታ ኃይሎች ጋር በመሆን የተፈጠረው ሁከትና ብጥብጥ የክልሉን ህዝብ የሚያወድም የክልሉን ህዝብ የባሰ ችግር ውስጥ የሚከት መሆኑን በመረዳት በሰከነ መንገድ ከሰራዊቱ ጎን መቆም ለሰላሙ የበኩላቸውን አስተዋጽኦ በማበርከታቸው የመጣ ሰላም እንደሆነ መገንዘብ ያስፈልጋል። የአማራ ህዝብ ለረጅም ዓመታት ሲያነሳቸው የቆዩ መሰረታዊ ጥያቄዎች ምላሽ እንዲያገኙ ከውከትና ግጭት ወጥተን ሰላማዊ ትግልን አማራጭ ማድረግ አለብን ያሉት ዶክተር ሰማ የክልሉ መንግስትም ሰላማዊ የትግል አማራጮችን በመከተል የአማራን ህዝብ ጥያቄዎች ምላሽ እንዲያገኙ በቁርጠኝነት እንደሚሰራ አረጋግጠዋል። በአመፅ በሁከት በግርግር የራሱን ክልል ህዝብ ሀብትና ንብረት እየዘረፉና እያዋደሙ የሚመለስ የህዝብ ጥያቄ የለም። ይልቁንም እየተደረገ ያለው አመፅ፣ ሁከት፣ ብጥብጥ ክልሉን ከቀውስ ላይ ቀውስ ከችግር ላይ ችግር በመሆን እንኳን ችግር የማስመለስ ሌላ ችግር የሚፈጥር መሆኑን በአግባቡ የክልላችን ህዝቦች ሊገነዘቡትና ሊያውቁት ይገባል ብዬ አምናለሁ። የክልሉ መንግስት በክልሉ የህዝብ ጥያቄዎች ላይ በሰላማዊና ዲሞክራሲያዊ መንገድ በውይይት ሰው ሳይሸማቀቅ ሀሳብን በነፃ የማራመድ መብቱ፣ ጥያቄ የማቅረብና እንዲመለስለት የመሟገት መብቱ እንዲከበርለት በማድረግ ጥያቄዎች እንዲፈቱ እኛም እናበረታታለን። በጦርነት የቆየውን ክልል ለሌላ ችግር ለመዳረግ ኃይልን አማራጭ ያደረጉ ኃይሎች ከድርጊታቸው ሊቆጠቡ ይገባል። መላ ህዝቡም ለዘላቂ ሰላም መረባረብ አለበት ብለዋል። መላው የክልላችን ህዝቦች የአማራ ክልል ህዝብ ጥያቄዎች ቢኖሩበትም ጥያቄዎች የሚመለሱት በሰላማዊ መንገድ ነው ብላችሁ እንደምታምኑ እንገነዘባለን። ስለሆነም ያሉ ጥያቄዎች በሙሉ በሰላማዊ መንገድ በቅደም ተከተል አንድ ባንድ አንዳንዱ ጥያቄ ከኢትዮጵያ ህዝቦች ጋር አብሮ የሚመለስ ጥያቄ መሆኑን አምነን አንዳንዱ ደግሞ በአማራ ክልል
ለብቻለው ጥያቄ ለማራ ክልል የሚመለስ ጥያቄ በአግባቡ በቅደም ተከተል እንዲመለስ በዲሞክራሲያዊ እና በሰላማዊ መንገድ ትግላችሁን አጠናክራችሁ እንድትቀጥሉና ይሄን ለማደናቀፍ ይሄን ሰላማዊ ትግል ለመንጠቅ እና የራሳቸው የግል ፍላጎታቸውን ለማስተካከት የሚንቀሳቀሱ ዘራፊ ቡድኖችን እንደጀመራችሁት ሃይ በማለት ከድርጊታቸው እንዲቆጠቡ በጽናት እንድትታገሉ ጥሬና አቀርባለሁ። በየደረጃው ያለው አመራርና የመንግስት ሰራተኛም ለህዝብ ጥቅም መረጋገጥና ለክልሉ ሰላም መስፈን ያደረጉት ያለውን ጥረት አጠናክረው እንዲቀጥሉ ማሳስበዋል።